አረንጓዴ እሺ ምናልሽ ቆንጆ ነው የሰራሽ ኮንፊደንስሽ በጣም ደስ ይላል ፊታ አጠቃቀምሽ በጣም ደስ ይላል ፈገግታ የሚያስፈልገው ውዝዋዜ አለ የማያስፈልገውም አለ አሁን አንቺ ተጠቀምሽ አጠቃቀም በጣም ቆንጆ ነው ሰቆጣውን ስሰሪ አልተጠቀምሽ ደስ ይላል ስታሸበሽቢ ተጠቅመሻል እያጫወትሽ ነው ማለት ነው ስቴጁን ጥሩ ይዘሽዋል ግን አንድ አይነት ብስክስታ ብቻ ነው በብዛት ምሰሪ ይሄ የሶራል ብስክስታም ስሰሪ አንድ እጅሽ ነው የሚንቀሳቀሰው አንደኛውንም ጨምሪውና በደንብ አጉዩ ቆንጆ ነው አለባበስሽም ቆንጆ ነው ጸጉርሽም ጥሩ ነው አሪፍ ነው በጣም ጎበዝ ነሽ ምናልሽ ከፈገግታ ጀምሮ ሌላው በጣም የወደድኩት ምንድነው ስካውን ድረስ ብዙ ያያየናቸው ከተመልካች ጋር ግንኙነት አይፈጥሩም ላይክ ተመልካችን ይያዩ ምናም ነገር እንትን አይሉም ያ ያደረክሽ ነገር በጣም ያምራል ምናልሽ እኔ ምናልኩ መሰለሽ ኮንፊደንስሽ በጣም ደስ ይላል በጣም ይሄው እኔም እንደዚህ ብዬ ከዛውጪ ግን ሙዚቃው እንጃ ተጠንቶበት የተሰራ አይመስለኝም ጥሩ እየተከተልኩሽ ቁረጥ ሲል እኔ ማብሬ ቁረጥ ይያልኩ ነውና ቀጣይስ ነገር ላይ እስተካከል ይሄ በቃ ኮንፊደንስሽ ግን በእናትሽ አሁንም ይቀጥልሽ አሪፍ ነው በጣም ስለዚህ እና ግን አሪፍ ነገር በሚቀጥለው ይዘሽ ደምት መጪ ተስፋ እናደርጋለን